ሰላም ነው? እንዴት ነው? ሰላም ነው? አማን ነው? እንዴት ነው? ረህማ ረህማ እንዴት ነሽ? ሰላም ነሽ? አሁን አባቴ ጋር እንሄዳለን። አባቢለን እንደምንም አድርገን የማሚናና ንብላ አይቤ በጎማን ማሻላ አትበይ። ከማሚ ጋር ዛሬ ውሏችን ፋፈሽ ብላኛ እያባበልሽኝ ነው። ላይቀርጉ አኮኒ ሰው ሰብስክራይብ አላበኩም ዛት ወይ ታጠና ያኺ ወይ ታብጠና ሰው ሰብስክራይብ ያሽ ጣለ ዩኒቨርሲቲ ሰው ሰብስክራይብ አነቡት ዛት ሰው ሰብስክራይብ አንቺ ሚሊዮነር አይደለሽም አንቺ። እሺ ሰው አርግነ ጻፍልኝ። ወይኔ ሹሃ ተባብ ፈጣን ከርባን والله ቀይ በቀይ መሆን ነበረበት። ጻሃው እንደዛ አርግቶታል ለቆልጓል። አይ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ቤተሰብ እንዴት ናችሁ? ዲና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ሁሉ መልካም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልኝ እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ታጥቤ አሁን ምናምን እየተነሳው ነው። ያው ባልን ነገር ጥርሳችን ቦርሽ ምናምን ጽድት ብለን ተነስተናል። ወደ ጉዞ ወደ ፋዘር አሚን አባትሽን ለምንድን ነው ማታሳይን? አሚን አባትሽን አስታውቂን። አሚን አባት የለሽም ወይ የምትሉ አባታችን ማንም ሰው እንደ ቀልድ እንደዚህ በቀላሉ አይደፍረውም። ለዛ ነው አይቀረጽልኝም። ለዛ ነው እንጂ ምን የመሰለ ኩሩ የሆነ አባት አለኝ ማለት ነው። በጣም ሁሉም ህዝቡ ይፈራዋል። በጣም አባቴ ማለት ጀግና አባት አለኝ። ጀግና አባት ከዚህም በፊት አለኝ ደርግ ጊዜ ማለት ነው። በጣም ብዙ ያኔ ለኢትዮጵያ ዋጋ ያከፈለ ትልቅ ዋጋ ያከፈለ ጀግንነቱ ማለት ነው። እዚህ ጋር ቆዳው ማለት ነው እንደ ዘንድሮ ፖሊሶች እዚህ ጋር ልብስ አይደለም ለጠፈው። ያ ጊዜ ድሮ አባቴ ጊዜ ጀግና በቃ ለኢትዮጵያ የተዋጋ ኢትዮጵያ አሁን እኛ ያለንበት ኢትዮጵያ አባቶቻችን በከፈሉት ዋጋ ነው እውነት ለመናገር ማለት ነው። ድሮ በጣም ብዙ ተዋግቷል አባቴ ማለት ነው ለኢትዮጵያ። በጣም ጀግና ነው። ጀግንነቱ ደግሞ ተመሰክሮለት እዚህ ጋ ይሄ ቆዳው ማለት ነው እዚህ ጋ ነበር። የድሮ ጀግኖች እዚህ ጋ ነው የሚወጉት። እዚህ ጋ ሁለቱም ቆዳ እንደዚህ ተወግቶ የጀግንነት ዋንጫ ማለት ነው እዚህ ጋ ተለጥፎለት ነበር ያ ጊዜ። አባቴ አሁን አርጅቷል። ብዙም አላረጀም ግን ያው አርጅቷል። አሁን ሽምግልና ወስዶት በቃ እጅ ሰጥቷል እንጂ ብዙም አይደለም። ቢሆንም አሁን የራሱ በጣም ነው ሰው የሚፈራው። ማንም እኛ ራሱ አንጠጋውም ማለት ነው። ብዙ ለመቅረጽ ምናምን አይመቸም ማለት ነው። እርሺ አይለኝም። በጣም አደገኛ ነው። በጣም ኃይለኛ ነው አባት። ለዛ አንደፍረውም እና ዛሬ እንደምንም አባብየው ማለት ነው። አባብየው እንደምንም አድርጌ እቀርጻለሁ። እስከ መጨረሻ ቪዲዮ ከእኔ ጋር ሁኑ። አሁን ለባብሰን ምናምን ፏ ብለን ብትን ብለን እንሄዳለን አባቴ ጋር። በቃ ላይክ እያደረጋችሁ ለቤት አዲስ ከሆናችሁ ደግሞ ሰብስክራይብ እያደረጋችሁ ከእኔ ጋር ሁኑ። ባይ ጉዞ ወደ አባቴ። ለባብሰን ፏ ብለናል። አሁን ጉዞ ወደ አቡካ ሆናል። ላይክ ሰብስክራይብ እያደረጋችሁ እስከ ዛሬ ለአባቴ ስንት ላይክ ያስፈልጋል? 2000 በላይ ላይክ ፈልጋለሁ። ያኪ ማትት ፈንሽ ማፊ ፍሉስ ማጣላይ ምን ሆጅች ምን ጆብች ፍሉስ ያኪ ሰው ላይክ ሰው ሰብስክራይብ ሹ ሙሽኪለ ሹ ሙሽኪለ ጉሊኒ ማፊ ሙሽኪለ ሰው ላይክ ሰው ሰብስክራይብ ኦኬ። እና እቺን ቦርሳ እንይዛለን። ማፊ ፍሉስ ያ አላህ ማፊ ፍሉስ ለሽ እና አባቴ ጋ ነው የሚሄደው። ሽቶ ቅብጥ ቅብጥ እናደርጋለን። እሺ አሁን ጉዞ ወደ አባቴ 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 የኔ አባት አባቴ የኔ አባት አባቴን ላስታውቃችሁ ነው ዛሬ ስለዚህ ላይ ቀደምኩ እና እስከ መጨረሻ ነው። አሁን ወተናል እንሄዳለን ማለት ነው።
ላይክ ያደረጋችሁ እስከ መጨረሻ ከኔ ጋር ሁኑ። እና ምን ይጀለት ልሄድ የውስጥታ የሆነ ነገር ለመግዛት አስቤ ነበር፣ ግን ሁሉም ነገር አለ። ሁሉም ነገር ገዝተንለት ምንም አዲስ ነገር የለም። ግን ሀብሀብ ይዤ ልሄድ፣ ፍራፍሬ ተራ ሄጄ ሀብሀብ ይዘን ሄደን ከአባቴ ጋር ፏፈሽ ነው የምንለው። ቆራርጠን እንበላለን ምናምን። አብራችሁኝ እስከ መጨረሻ ሆኖ መብላት ትቼ ነው አባት ፍራፍሬ አንድ ባብ ነው ገዛ። አንቺ ሚሊዮነር አልሆንሽም አንቺ። እሺ ሰብ አድርግና ጻፍልኝ። ባለፈው የለ እንዴት እንደሚከብድ ሰው ሰብስክራይብ አነበኩም ዛት ወይ ተአብጠና ያኺ ወይ ተአብጠና ሰው ሰብስክራይብ ሌሽ ጣለ ዩኒቨርሲቲ ሰው ሰብስክራይብ አነቡት ዛት ሰው ሰብስክራይብ ሰው ላይክ ሹሃደ ቤስ ጣለ ዩና አናቡ አና ተአብት ዚያደ እንት ኮሎ በከሰር አፋፋፋ ላ ላ ላ ላ ላ ላ ላ ሹ እንደ ውጪ ቀፎ ጭቅ ቡለሰ ቦርታ ያጠንገስ ሽንሽ እንደምንም አባብለን ምናምን እንቀርጸዋለን። አባቴን ማንም አይደፍረውም፣ እንደነገርኳችሁ ማንም አይደፍረውም። እኔ ዛሬ ደፍሬ ቀርጸዋለሁ። ከእናቴ ጋር ፏፉሽ ብዬ ነው የሚውለው ዛሬ ማለት ነው። አጌ አጎ ወዬ ወዬ፣ ምንድን ዳቦ ምንድን ሙዝ? እሺ የማሚ ናና እንብላ፣ የማሚ ናና እንብላ። አይቤ በጎማን ማሻላ። አትበይ ከማሚ ጋር ዛሬ ውሏችን ፏፍሽ ብለኛ ማርገኛ ዳቦ ሙዝ ሙዝ እያባበልሽኝ ነው። እንብላ ዛሬ ማሚ የማሚን እጅ የማሚን ኩፍታ የማሚን ጎመን አይቤ ማሻአላ ማሻአላ። አንተው የኔ ወንድም ነው የምትባለው። አፍተ ምን ይመስላችሁ? አንጮሮ ላላ አንተ ማነው? ስሚ ሀፍቴ ነው። ይህን ጸጉር እኮ አይገባም። ቁረጠው ቁረጥ። እሺ ሊቁረጥ አባቡን ሊቁረጥ። እሺ ቆርጣለሁ፣ እንበላለን። ፋፍሽ ብለን ብትን ነው መላው። እሺ እሺ። አሚናን ሰብስክራይብ አርጉ በይ። አኮን ሰብስክራይብ አርጉ በይ በይ በይ። አኮን ላይክ አድርጉ በይ። አዎ ላይክ አድርጉ በይ። እንደዚህ እንደዚህ አድርጊ። እንደዚህ ላይክ አድርጉ
እቺን ብቻ። አዎ ላይክ አርጉ ወይ? አዎ ጎበዝ ላይክ አርጉ። አኮኒ አጎን ላይክ አርጉ፣ አጎን ላይክ አርጉ። ማን ነው ከኛ ጋር የሚበላ? እንብላ ጋይስ። የኔ ወንድም ያው እኛ ምን ቀጥረህ ታውቃለህ፣ መብራቱን ብዙ ጊዜ ስታጠፋ ነው እና መብራት የማጥፋት ችሎታ ምን ያለ። ወይኔ ደበቁላ፣ ወይኔ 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 ወይኔ፣ ውስጡ ቀይ አይደለም ተባለ። ወይኔ አንስ መቶ ወይኔ ወይኔ ወይኔ፣ ቀይ መሆን ነው የነበረበት። አዎ ጎበዝ፣ ጥሩ የማጥፋት ልምድ አለ ማለት ነው። ለመሆኑ ስም ማን ነው? ያው እኔ አበራ እባላለሁ። ትቀልዳለህ እንዴ? ጥፋ ከዚህ። አንተ ደግሞ መቼ የሚሆን አንቀጥቀጠል አሩ ወላሂ አረፈ ይደረሰ አሩ ወላሂ ጉዳይ ነው። ወይኔ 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 በለያት ነው ማርቲ ሽንደም ታይ ወይኔ ወይኔ ሹሃድ ሀባብ ሀጣኒ ከርባን ወላ ቀይ በቀይ መሆን ነበረበት። ፀሐዩ እንደዛ አርግቶታል፣ ለጦልጓል። አይ አረ ወላይ ከዚህ በላይ ምርጥ ነው አለ። ግን ያጋጣሚ ነው ያጋጥማል።